ሰላም ሰላም፣ የተከበራችሁ የሙዳይ ቲቪ ተከታታዮች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት የታላቁ የፈጣሪ ሰላም ከእናንተ ጋር ይሁን እንላለን። በዛሬ ቆይታችን አጠር ያለች አንዲት ጠቃሚ ሀሳብ ወደ እናንተ ይዤላችሁ መጥቻለሁ። ይዤላችሁ የመጣሁት ሀሳብ ደግሞ ሰባት ነገሮች ወይም ሰባት ፍሬያማ የሆኑ ሀሳቦች አንድ ሴት እንዴት ማራኪ በመሆኑ የበለጠ ሳቢ በመሆን ወንድ ልጅን ታነቃቃለች፣ ወንድ ልጅን እንዴት አድርጋ መማረክ ትችላለች የሚለው ላይ የራሴን ሀሳብና አስተያየት አደርሳችኋለሁ። ከዚህ ፊት እናንተ ስታረጉት እንደነበራችሁት ከገንዘብ ይብለጥ ሰዎችን በሀሳብ ስትረዱ ስታጽናኑ እንደነበረው እሱን እንግዲህ በዚህ አጋጣሚ እንድትቀጥሉና ይህን እንድታበረቱልን በአክብሮት እንጠይቃለን። አዲስ ለሆናችሁ ደግሞ ሰብስክራይብ እንድታደርጉ፣ ነባር ለሆናችሁ ደግሞ የደውል ምልክቱን በመጫን እንግዲህ የቤተሰብ ፍቅራችንን ውይይታችንን እንድንቀጥል እንግዲህ በዚሁ አጋጣሚ ነግራችኋለሁ። ዛሬ እንግዲህ ይህን ቪዲዮ ለመስራት ያነሳሳኝ ዋና ነገር ምንድን ነው? በእጅ የያዙት ወርቅ እንደ መዳብ ነው ይባላል እና በእጃችሁ ላይ ብዙ ጥሩ ነገሮች እያሉ እነሱን ነገሮች ባለመጠቀም እንግዲህ ብዙ ነገር ሎዝ ስታደርጉ እንመለከታለን እና ዛሬ እንዴት በቀላሉ ማራኪ በመሆን በእንግሊዝኛው ደግሞ ሴክሲ የምንለው የበለጠ ሳቢ በመሆን ወንድ ልጅም በቀላሉ እንዴት የምትፈልጉትን በተለይ የምትወዱ የምታፈቅሩትን በእጃችሁ እንዴት አድርጋችሁ ታስገባላችሁ የሚለው ላይ የራሴን ሀሳብ ነው ማለሳችሁ። እንግዲህ ሰባት ፖይንቶች ናቸው እኔ የማሰባቸው፣ እናንተ የምታሰባችሁም ደግሞ ካለ ከስር ጻፉልን። የመጀመሪያው እንግዲህ ወንድን በጣም ለመማረክ እና ወንድ በእናንተ እንዲሳብ ከፈለጋችሁ የሚዛመድ አልባሳትን መልበስ ነው። የሚዛመድ ሲባል ከእናንተ ቁመት፣ ሰውነት፣ ውፍረት፣ ቅጥነት፣ ከለር ጋር የሚሄዱትን መልበስ ፕላስ ከኦኬሽኖች ጋር የሚሆኑ ለምሳሌ ከሰርግ ጋር የሚሆን የሰርግ ልብስ፣ በክረምት ወራት የሚለበሱ አሪፍ አሪፍ ልብሶች አሉ። እነሱ በሙቀት ሰዓት የሚመች ልብስ መልበስ፣ በመኝታ ሰዓት የሚለበስ ልብስ አለ። ልክ እንደ ሁኔታውና እንደ ቦታው ልብሶችን በመቀያየር እንግዲህ መልበስ አስፈላጊ ነው። በዚህ አውቶች ብዙ ጊዜ አልታሙም። አሁን ልብስ ላይ ብዙ ወጪ እንደምታወጡ ይታወቃል። ነገር ግን የሚያምርባችሁንና ለእናንተ የሚገጥምና የሚሆን የልብስ አይነት ብትለብሱ እጅግ በጣም ተመራጭ ነው ተብሎ ይታሰባል። በተለይም ደግሞ ያገባችሁ ደግሞ ከሆናችሁ ቤት ውስጥ ከባሎቻችሁ ጋር በሆናችሁበት ጊዜ የምትለብሱ ልብስ በጣም ወሳኝ ነው። በተለይ የውስጥ ልብስ የምንላቸውን ከከለር ምርጫ እስከ ሳይዙ ድረስ ያለውን ሁኔታ ማስተካከል ትችላላችሁ ብዬ አስባለሁ። ስለዚህ ዋናው ነገር ምንድን ነው? የልብሱ ውድነት ወይም የልብሱ ጥራት ሳይሆን ለእናንተ ፊት የሚያደርግ ወይም ለእናንተ የሚሆን የልብስ አይነት መርጣችሁ ከለሩንም አስተካክላችሁ መልበስ እጅግ በጣም አስፈላጊ ነው ብዬ አስባለሁ። በሁለተኛ ደረጃ እንግዲህ የበለጠ ወንድ ልጅ ለመሳብ እና በቁጥጥራችሁ ስር ለማድረግ ጥቅም ያለው ብዬ የማስበው ነገር ወንድ እንዲጠብቅሽ እንዲንከባከብሽ መፍቀድ መቻል አለብሽ። በነገራችን ላይ ከዚህ ቀደም ሳስረዳችሁ ያልኩት ነገር ምንድን ነው? የወንዶች ዓለም እና የሴቶች ዓለም የተለያየ ነው። ሴቶች የመጡበት ዓለም በተለምዶ ወይም ደግሞ በኢማጂኔሽን ዓለም ከቬነስ ነው፣ ወንዶች ደግሞ ከማርስ ነው ይባላል። እና ወንዶች ከማርስ ወደ ቬነስ ተመልክተው ቬነስ ላይ መኖር ሳይመቻቸው ሲቀር ወደ ምድር ወደ እርዝ ሲመጡ አሁን ወዳለንበት ዓለም ሲመጡ ያደረጉት ነገር ምንድን ነው? ትልቁ ቃል የገቡትና ያደረጉት ነገር ለሴት ልጅ ጥበቃ መስጠትና እንክብካቤ ማድረግ ተፈጥሯዊ ነገር ነው። ወንድ ልጅ ለሴት ልጅ ከለላ መስጠት ጥበቃ ማድረግ ተፈጥሮ የሚያስገድደው ነገር ነው እንጂ ዝም ብሎ በችሮታ የሚሰጥ ነገር አይደለም ማለት ነው። ስለዚህ ወንድ እንዲንከባከብሽ እንዲጠብቅሽ እድል መስጠት የበለጠ ወንድን ኢምፓወር ያደርጓል፣ የበለጠ በአንቺ እንዲማረክና በአንቺ ፍቅር እንዲጠለፍ ያደርጓል የሚል ሀሳብ አለ። በሶስተኛ ደረጃ እንግዲህ ደስ የሚለው ነገር ብዙ እህቶቻችን እንግዲህ አውቆትም ሳይሆን ሳያውቁትም ከወንድ ጋር በሚያወሩበት ኮሚኒኬት በሚያደርጉበት ጊዜ ጸጉራቸውን የመነካካት ጸጉራቸውን የመቆጣጠር ነገር አለ እና ይሄ እኔ ጥሩ ነው ብዬ ነው የማስበው። ግን ያ ሲባል ጸጉር እስኪነቀል ድረስ ወይም ደግሞ እስኪነቃ አውቀሽ እንደዛ የምታደርግ አይነት እስኪመስል ድረስ አይደለም ማድረግ ያለብሽ። ነገር ግን ከምትወጁ በተለይ ከምታፈቅ ወንድ ጋር ስትሆኝ እንደዛ ማድረግሽ የበለጠ ወንድ በአንቺ ሊማድረግ ይችላል። ምናልባት ለሴቶች ምንም ላይ ይችላል ጸጉር መነካካት ማለት ነው። ነገር ግን ለወንድ ልጅ እጅግ በጣም ይመርቋል። እስቲ ሞክሩትና ደግሞ የምናየው ይሆናል ማለት ነው። ወይም የሞከራችሁት ካላችሁ ከስር ጻፉልን። በአራተኛ ደረጃ ቀልድ መቀለር ነው። ግን ያው ብልጠት ያስፈልጋል። የምንቀልዳቸው ቀልዶች የቤተሰቦቻችንን ክብር የሚነካ ሃይማኖታችንን የሚነካ ዘው እንግዲህ እንጨት እንጨት የሚል ቀልድ መቀለድም አንዳንዴ እስከ መጨረሻው ሊያጣላን ስለሚችል በተለይ
ቀደም ብዬ እንደጠቀስኩላችሁ ከሃይማኖታችን፣ ከባህላችን፣ ከመጣንበት፣ ካደግንበት፣ ከቤተሰቦቻችን ጋር የተያያዙ ቀልዶችን ባንቀልድ እነዚህ ቀይ መስመሮች ስለሆኑ ይመረጣል። ነገር ግን ለምሳሌ ዛሬ አምሮባል አሁን ምናልባት ቲዚንግ ልንሆን እንችላለን፣ ቀልድ ልንሆን እንችላለን። ብትይው ከአንቺ ባይበልጥም እኔ አምሮብኛል ልልሽ ይችላል። አሁን ይሄ ጥሩ ስሜት የሚያሳድር ቀልድ ወይም ፍቶታ የምንለው ወይም ደግሞ ለማሳቅ የምንጠቀምባቸው መንገዶች ሊሆኑ ይችላሉ። ከዛ ውጭ ግን ለምሳሌ ዛሬ ያረከው መነጽር አይነ ስውር አስመስሏል ወይም ማየት የተሳነው አስመስሏል ብትይው፣ ወይም ደግሞ ይሄን የሚያስጠላ ቲሸርት ከየት የገዛ ብትይው፣ በኦፖዚት ኔጌቲቭ ነገር ሊመልስልሽ ይችላል። ለምሳሌ አንቺ ከገዛሽበት ወይም ደግሞ የእኔ ቲሸርት ብሎ መጥፎ ስሜት የሚነካ ወይም ቅስም የሚሰብር ነገር ሊነግርሽ ወይም ደግሞ ሊመልስልሽ ስለሚችል የምንቀልደውን ነገር እጅግ በጣም ማወቅ አለብን ብዬ አስባለሁ። አምስተኛ ላይ እንግዲህ የበለጠ ሳቢና ማራኪ በአንቺ ቁጥጥር ስርም ደግሞ እንዲውል የሚያደርገው ነገር አንቺ እንዲፈልግሽ ወይም በአንቺ ላይ ስሜት እንዲኖረው ማድረግ የሚለው ይሄ ዲዛይር ማለት ወይም ደግሞ ፍላጎት እንዲጭርበት የበለጠ ጥልቅ ስሜት በአንቺ ላይ እንዲኖረው የሚያደርግ አነጋገር መነጋገር በጣም አስፈላጊ ነው ብዬ አስባለሁ። ለምሳሌ ምን ያህል እንደምፈልግ ታውቃለህ አይደለ? እኔ ግን አንተ በምትፈልገው መልኩ ምርጥ ልሆን አልችልም ብትይው፣ ይሄ ትልቅ ፍላጎት ሊያሳድርበት ይችላል። እዚህ ጋር የምንመለከተው ነገር ምንድን ነው? አንቺ በጣም እንደፈለግሽው ከእሱ ጋር መኖር እንደምትፈልጊ አይነት ስሜት ሊሰማው ይችላል። ነገር ግን እኔ አሁንም ቢሆን ብዙ ማስተካከል ያለብኝ ነገሮች ወይም የቤት ስራዎች አሉኝ የሚለውን አስተሳሰብ ብትሰጪው ወንድ ልጅ የበለጠ የፈለገሽ ይሄዳል። ከዛ በተጨማሪ ግን በኦፖዚት ያለውንም ስሜት ደግሞ መረዳት ያስፈልጋል። ለምሳሌ አንዳንድ ወንድ ሲፈለጉ የበለጠ ራሳቸውን ከፍ ከፍ የሚያደርጉ ወደኛለች፣ አፍቀኛለች፣ ምንም አታመጣም የሚለው ስሜት ውስጥ እንዳያድርም ጥንቃቄ ማድረግ አለብን የሚለው ትልቁ ሀሳብ ነው ብዬ አስባለሁ። ስድስተኛ ላይ እንግዲህ ወንድን እንግዲህ ማራኪ በመሆን ለመማረክ ወይም በፍቅር ለመጣል ከፈለግሽ በራስሽ ተማመኝ። በነገራችን ላይ የትኛውም ወንድ በራሷ ከማትተማመን ሴት ጋር መኖር አይፈልግም። በራሷ ማትተማመን ሴት ደግሞ በራሱ የሚተማመን ወንድ ጋር ደግሞ መኖርም አትችልም የሚል ሀሳብ አለ። ስለዚህ በራስሽ መኩራት፣ ራስሽንም ማድነቅ መቻል አለብሽ የሚል ሀሳብ አለ። በራስ መተማመን የሚለው ወንድ ኖርም አንኖርም በራስሽ መኖር እንደምትችል በህይወትሽ ብዙ አቺቭ ልታደርጋቸው የምትችሉ ወይም ደግሞ የምትችሉ ነገር እንዳለሽ ታወሽ ወንድ ይህን ነገር ይፈልጋል። ከዛ ውጭ ግን በራስሽ ማተማመኝ ከሆነና ወንድ ላይ ዲፔንዳንት ወይም ደግሞ ወንድ ላይ ተመርኩዘሽ የምትኖሪ አይነት ስሜት ነገር እሱ በሚያመጣው ገቢ የምትኖሪ ልጆቹን እሱ የሚያሳድግልሽ አይነት ስሜት የሚሰማው ከሆነ ሊንቅሽና ከአንቺ የተሻለ ሌላውን ሴት ሊፈልግ ይችላል የሚል ሀሳብ አለ። መጨረሻ ላይ እንግዲህ ትልቅ ወንድ የሚማረክባት ሴት ማራኪ አይነት ስሜት የሚሰማት ሴት ለራሷ ማለት ነው። በነገራችን ላይ ምንም አይነት ቁመት ይኖርሽ፣ ምንም አይነት መልክ ይኖርሽ፣ ምንም አይነት ከለር ይኖርሽ፣ ማንኛውም ሴት ግን በተፈጥሮ ቆንጆ ነች የሚል አስተሳሰብ እንግዲህ ትክክል ነው የሚል ሀሳብ አለ። እኔ ፐርሰናሊ ብሌ ባረጋለሁ ማንኛውም ሴት ቆንጆ ነች። ልዩነቱ ግን በሴቶች መካከል ያለው ነገር ምንድን ነው? ራሷን ቆንጆ አርጋ የምትስላለች፣ ራሷን ደግሞ ቆንጆ አይደለችም ወይም ደግሞ ሌሎች ይበልጡኛል ብላ የምታስብ ሴት አለች። ወንድ የሚፈልገው ቆንጆ ነው ብላ የምታስበዋን ሴት ነው። በነገራችን ላይ ሁሉም ወንዶች በአንቺ አይማረኩም፣ ሁሉም ወንዶች ደግሞ አይጠሉሽም። ስለዚህ የራሱሽ የሚወዱሽ ወይም ደግሞ ኢንክሬዲብሊ በአንቺ የሚማረኩና በአንቺ ፍቅር ሊወድቁ የሚችሉ ብዙ ወንዶች እንዳሉ መገመት መቻል አለብሽ። ማራኪነት በነገራችን ላይ በስሜት ብቻ አይደለም፣ ፊዚካሊ ማራኪነትም አለ። አሁን ብዙዎቻችን አንድ ሴት ቆንጆ ነች የምንለው ፊዚካሊ ቁመቷ፣ ዳሌዋ፣ አፍንጫዋ፣ ጸጉሯ ምናምን እንችላለን። ግን ወንድ ልጅ ለትዳር የሚፈልግሽ በተለይም እስከ መጨረሻው ከአንቺ ጋር ለመኖር ሲያስብ ውስጣዊ ነገርሽን እንደሚመለከት ይታወቃል። ስለዚህ ውስጣዊ ነገርሽን ማሻሻል ትልቁ አስፈላጊ ነገር ነው ብዬ አስባለሁ። በተለይ ሁለቱንም ያሽ ደግሞ ከሆነ የበለጠ ውጤታማ ትሆኛለሽ። ከመንፈስሽ የተቆራኘው ቆንጆ ነኝ የሚለው አስተሳሰብሽ እና ፊዚካሊ ደግሞ በቻልሽው አቅም ራስሽ የምትንከባከቢ ከሆነ ለምሳሌ
ሴንድዊች ልክ እንደ ጠረጴዛ ልጅ ይባላል። ምን ለማለት ፈልጌ ነው? አንድ ጠረጴዛ የሚያምር ልብስ ካለበስ ነው እንደሚያምረው፣ የሚተበጫጨቀ ልብስ ደግሞ ካለበስ ነው እንደሚያስጠላው በሙላ። ሴንድዊች ከላይ ራሷን ውበቷን ለመጠበቅ በምታደርገው ጥረት ራሷን ማሳመር ትችላለች፣ ራሷን መጣል ትችላለች የሚለው አስተሳሰብ አለ። ስለዚህ እስኪ በእናንተ ምን ትላላችሁ በዚህ ጉዳይ ላይ? የራሳችሁን ሀሳብና አስተያየት ስጡን። ስላዳመጣችሁ እናመሰግናለን። በሌላ ጠቃሚ ቪዲዮ እንገናኛለን። ለእናንተ ለመወዳችሁ ለማከብራችሁ ለእህት ለወንድሞቼ እንግዲህ መልካም ጊዜ እንዲሆንላችሁ እመኛለሁ። ቴንክ ዩ።